እኩለ ጾሙን አጋማሽ ወይም የእኩለ ጾሙን ቀን ደብረ ዘይት ነው። ደብረ ዘይት ማለት ምን ማለት ነው? ሳምንት ደብረ ዘይት ተብሎ ይሰየማል። ደብር ተራራ ነው። ዘይት ደግሞ የዘይት ዛፍ ያለበት ነው። ይህ ደብረ ዘይት እድሜያቸው እጅግ የረዘሙ ዛፎች አሉበት። ዛሬ ድረስ እድሜያቸው 3000 ዓመት የሞላ የወይራ ዛፎች በዚህ በደብረ ዘይት ተራራ ይገኛሉ። ዋናው ስለ ተራራው አይደለም፣ በዚህ ተራራ ላይ እግዚአብሔር ምን ሰራ። ዛሬስ እኛ በዚህ ቀን በእኩለ ጾም አጋማሽ ምን እናስባለን? ደብረ ዘይት። በደብረ ዘይት ጌታ ምን አደረገ? ማቴዎስ ወንጌል ምዕራፍ 24 ላይ ስለ ፍጻሜው ሰዓት ተናገረ። የመምጣቱን ምልክት ነገረ። ምን ያህል እነሆ ዘመን ይሄ ምድር እነሆ እግዚአብሔርን ሳያምን እንደሚኖርና እንደገና ፍጻሜ ላይ ጌታ በክብር በደመና በመላእክት ታጅቦ እንደሚመጣና በዚህ ምድር ላይ ፍርድ እንደሚሰጥ ደቀ መዛሙርቱ ለብቻው በደብረ ዘይት ተራራ ጠየቁት ይላል። ዛሬ ይህን የእኩለ ጾም አጋማሽ ደብረ ዘይት ብለን የጌታን አመጣጥ የምናስብበት ነው። በዚህ ቀን ቅዱስ ዳዊት በመዝሙር 49 ላይ ምን ብሎ ይናገራል? አምላከ አማልክት እግዚአብሔር ነበበ ወፀውአ ለምድር ይላል። የአማልክት አምላክ እግዚአብሔር ተናገረ፣ እነሆ ምድርንም ጠራት ይላል። እግዚአብሔር እሰጋሃደ ይመጽእ፣ እግዚአብሔር ግልጽ ሆኖ ይመጣል። ወአምላክን ህ ያረምም ዝም አይልም አለ። ያኔ እንደመጣ እንደተተፋበት፣ ያኔ መጥቶ እንደተቀለደበት፣ ያኔ መጥቶ እንደተሰቀለ፣ ያኔ መጥቶ ልብሱ እንደገፈፉት፣ ያኔ መጥቶ ተጠማው ቢል ሐሞትና ከርቤ እንደሰጡት፣ ያኔ የእሾህ አክሊል እንደደፉበት፣ ያኔ እጆቹን እንደቸነከሩ፣ ያኔ እግሮቹን እንደቸነከሩ፣ ያኔ ጎኑን እንደወጉት፣ አሁን ግን ዝም እንዳለ ያኔ፣ አሁን ግን ዝም አይልም። ዮሐንስ አፈወርቅ እንዲህ አለ፣ ምን አይነት ትዕግስት ነው? ቀንድ እያለ የማይዋጋ በግ ምን አይነት ትዕግስት ነው? በሸላቾቹ ፊት ዝም የሚል አለ። ነቢዩ ኢሳያስም ተነበየ፣ እንዲህም ብሎ ተናገረ በትንቢቱ ምዕራፍ 53 ላይ ከትውልዱ ማን ያስተዋለው? እንደተቀሰፈ ቆጠር ነው፣ እኛ ግን አላወቅነውም። እሱ ግን ስለ ሁላችን መተላለፍ ቆሰለ፣ እኛ ተቅበዝብዘን ነበረ። በሱ መገረፍ በሱ ቁስል እኛ ተፈወስን፣ ይሄን ግን ከትውልዱ ማን አስተዋለ እያለ ተናገረ። አዎ እርሱ በቀራኒው አደባባይ የተሰቀለው የአማልክት አምላክ እግዚአብሔር ኢየሱስ ክርስቶስ ነበረ። እሱ እነሆ ያኔ ዝም እንዳለ አለ። አሁን ሲናገር ዳዊት ወአምላክን ህ ያረምም ዝም አይልም፣ ለፍርድ ይመጣል። ዝም አይልም ማለምል ማለት ነው። ጻድቃንን በቀኙ ኃጥአንን በግራ ያቆምና ዝም አይልም። በቀኝ ያሉት እናንተ አባቴ ብሩካን ይላል። ኑ ኑ ውሃቤ ብሩካኑ ለአቡየ። በግራ ያሉትን ምን ይላል? ሁሩ እምኔ ከኔ ወግዱ ይላቸዋል። ዝም አይልም። ደብረ ዘይት የጌታን መምጣት የምናስብበት ይህ የጾሙ እኩሌታ ነው። የጾሙ አጋማሽ ነው። ይህ ሰዓት በደብረ ዘይት ተራራ ጌታ የተናገረው የሚፈጸምበት ነው። ዛሬ ምድራችን ረክሳለች፣ ምድራችን ቆሽሻለች፣ ምድራችን አድፋለች። በዚህ ሰዓት ዮሐንስ በራእዩ ይገልጸዋል። ያኔ በዳንኤል የመጽሐፉን ቃል ትንቢቱን ዝጋው አትመው ያለውን ለዮሐንስ ደግሞ ለባለ ራእዩ ምን ይለዋል? የዘመኑ ፍጻሜ ደርሷልና መጽሐፉን ግለጠው፣ የሚቀደስ ይቀደስ፣ የሚቆሽሽ ይቆሽሽ፣ የሚነጻ ይንጻ፣ የሚያድፍም ይደፍ ይለዋል። ይህ ሰዓት አባቶቻችን ስምንተኛው ሺህ ብለው ያስቀመጡት ሰዓት ነው። ስንቶቻችሁ ዛሬ ከእግዚአብሔር ጋር ናችሁ? ስንቶቻችሁ በዓለም አስተሳሰብ ተወስዳችኋል? ዛሬ ዓለማችን ረክሳለች። የሶዶም ድፍረት፣ የገሞራ ኃጢአት፣ የጊቢያ ኃጢአት ምድራችንን አርክሷታል። በዚህ ሰዓት ማን ነው የእግዚአብሔር ሰው? በዚህ ሰዓት ማን ነው የቆመለት? በዚህ ሰዓት ማን ነው ጌታ ሲመጣ እንሆ እጆቹን ዘርግቶ በክብር ሊቆም የሚችል ማን ነው? ዛሬ በዚህ ሰዓት ከእግዚአብሔር ጋር የተገናኘ ወገኖቼ፣ በጾም እንገናኘው ወገኖቼ፣ በጸሎት እንገናኝ ወገኖቼ፣ በምጽዋት እንገናኝ ወገኖቼ፣ በስግደት እንገናኝ። ያለቀ ዘመን ላይ ነው ያለ ነው። ምድራችን ፈጽማ አርጅታለች፣ ወደ ምጽአትም ፈጥናለች። በዚህ ጊዜ ውስጥ ልንድን የምንችለው እግዚአብሔርን አምነን በአንዲት እምነት ስንጸና ብቻ ነው። አይቀርም፣ የተነገረው ትንቢት ሁሉ ደርሷል። ድንግል ትወልዳለች፣ ወልደዋለች። እነሆ በቤተልሔም ይወለዳል፣ ተወልዷል። በሰላሳ ዘመኑ ይጠመቃል፣ ተጠምቋል። በቀራንዮ ይሰቀላል ብለው ትንቢት ተናገሩ፣ ተሰቀለ። በሶስተኛው ቀን ከሞት ይነሳል ብለው ተነበዩ፣ ተነሳ። እነሆ ያርጋል አሉ፣ በአርባኛው ቀን አረገ። መንፈስ ቅዱስን በሀምሳኛው ቀን ላከ። አንድ ትንቢት ይቀራል። ይመጣል። አዎ ይመጣል። ምድር ትቀልጣለች። አዎ ይመጣል። የደብረ ዘይት ተራራ ይሰነጠቃል። ነቢዩ ዘካርያስ ስለ ደብረ ዘይት ተራራ ሲናገር በትንቢት ምዕራፍ 14 ላይ ምን ብሎ ተናገረ? እግዚአብሔር አምላክ አማልክት ይመጣል አለ። የአማልክት አምላክ ይገለጣል። በደብረ ዘይት ተራራ ይቆማል። የደብረ ዘይት ተራራ እኩል ይከፈላል። አንዱ ወደ ምስራቅ፣ አንዱ ወደ ምዕራብ። በዛ ሰዓት ጨለማም አይባልም፣ ብርሃንም አይባልም። አስደንጋጭ ቀን ነው። ይህ የሚታሰበው በአምስተኛው ሳምንት የደብረ ዘይት ዕለት ነው። ከኃጢአት ነስተን የበደለ ክሶ ልቡን እንሆ ከእግዚአብሔር ጋር አገናኝቶ የዓለምን አስረሽ ምችው ንቆ ከዓለም ርኩሰት አምልጦ እንሆ እንደ ሎጥ የሚያመልጥ እንደ ኖኅ መርከብ የሚሰራ አዎ እግዚአብሔር የሚጠራው
እርሱን የሚያዘጋጀ እግዚአብሔር በደብረ ዘይት ተራራ ሲመጣ ዝም አይልምና የአባቴ ብሩካን አንተ አባቴ ብሩክ አንቺ አባቴ ብሩክ ትብሎ ይጠራሃል ይጠራሻል በቀኙ ለመቆም ያብቃል ባለ ጾማችን ያስፈጽመን አሜን ክብርና ምስጋና ለስላሴ ይሁን ጦርነት በሀገሪቱ በተለይም በሰሜኑ በኩል ብዙ ጉዳት እንደደረሰ ይታወቃል። የሰው ሞት፣ ፍልሰት፣ ስደት፣ ብዙ መከራዎች በሰው ልጆች እንደደረሱ ሁልጊዜ የሚነገር ነውና አሁን ዛሬ በዚህ ቀን አጠቃላይ ለዓለም ሕዝብ ማሳሰብ የምንፈልገው እስከዚህ ቀን ድረስ በዋግ ኽምራ ዞን ከ75,000 ሕዝብ በላይ ተፈናቃይ በመጠለያ ማለቱንና ይህም ሕዝብ ከተፈናቀለ ከሁለት ዓመታት በላይ እንዳስቆጠረ ይህም ሕዝብ ምንም የሚያገኘው ምግብና ልብስ ማረፊያ ቦታ እንደሌለውና የችግሩን ስፋት ለማሳየት ለማስረዳት ሁኔታዎቹ ስላስገደዱን የኢትዮጵያ ሕዝብ በመረዳዳት መንፈሱ ዛሬም ከዚህ በፊት ሲያደርግ የነበረውን መልካም ተግባር መልካም ድጋፍ አሁንም ይህ ሕዝብ በችግር በረሃብ በስቃይ ስላለ ይህን ድምፅ የምትሰሙ በሀገር ውስጥም በሀገር ውጭም የምትገኙ ወገኖቻችንን ለወገኖቻችሁ ድረሱላቸው የሚል ጥሪ በቤተ ክርስቲያኒቱ ስም በሀገረ ስብከቱ ስም ማስተላለፍ እፈልጋለሁ ማለት ነው። እንዲህ ስንል ከዚህ በፊት የተደረገውን ድጋፍ በመዘንጋት በመርሳትም አይደለም። ይህ ሕዝብ ከተሰደደ ጊዜና ዓመት ጀምሮ በእውነት የኢትዮጵያ ሕዝብ ከኢትዮጵያም ውጭ ያላቸው ወገኖቻችንን ችግሩን ለማቃለል እያደረጋችሁት ያላችሁን ድጋፍና ጥረት ከልብ ማመስገን እፈልጋለሁ። ከዚህም በፊት በአሜሪካ በነበርኩበት ቆይታ የአሜሪካ ሕዝብ ብዙ ድጋፍ አድርጓል። ያንንም ድጋፍ ለተፈናቀሉ ወገኖቻችንን እንደዚሁም ለፈረሱት አብያተ ክርስቲያናት በየመጠኑም ቢሆን ለማድረስ ተሞክሯል። ይሁንም እንጂ የችግሩ ስፋት በቀላሉ የሚፈታ ስላይደለ አሁንም የተፈናቀለውን የተሰደደውን የተቸገረውን ሕዝብ ወክዬ የድረሱልኝ ጥሪ ሳስተላልፍ በታላቅ ተስፋ ነው ማለት ነው። እንዲሁም በአዲስ አበባ ሀገረ ስብከት በየአድባራቱ በየገዳማቱ በአይነት ማለት ነው ቅድም እንዳልኩት ትልቁ ችግር ምግብ ስለሆነ ጥራጥሬ፣ ዱቄት፣ መኮረኒ አጠቃላይ ምግብ ነክ የሆኑት ነገሮች ሁሉ በየአድባራቱ ማሰባሰብ ስለፈለግን ይህን ድምፅ የምትሰሙ ወገኖቻችን ሁሉ በየአድባራቱ የተሻላችሁትን ከአንድ ኪሎ ጀምሮ በመውሰድና እዚያም ያስተባበሩ ኮሚቴዎች ስላሉ በእነሱ በኩል ተሰብስቦ ወደ ተቸገሩት ወደ ተራቡት ወገኖቻችሁ ለማድረስ ይህንን ፕሮግራም ዘርግተናል ማለት ነው። በዚህ በቅርብ ሆኖ ማገዝ የለማርችል ወገኖቻችን ደግሞ ባንኮች አሉ። በእነዚያ እያስገባችሁ ለእነዚህ ወገኖቻችንን የምናደርስ መሆኑን በማመን የተቻላችሁትን ወገኖቻችሁ በረሃብ ከመሞታችሁ በፊት ይህንን ጥሪ ሰምታችሁ እንድደርሱ
በእግዚአብሔር ስም ማስተላለፍ እፈልጋለሁ። አቢሲኒያ ባንክ 8601 12 63 ነው። ዳሽን ባንክ 52 97 30 82 09 011 ነው። ንግድ ባንክ 1044 93 33 7 17 ነው። በዚሁ ድጋፍ ማድረግ ስላላችሁ ማለት ነው። እግዚአብሔር አምላክ ለምትሰጡት ለምትርግስቶ ወገኖቻችን ሁሉ ጸጋውን በረከቱን አብስቶ ይስጥልን። እግዚአብሔር ኢትዮጵያን ሀገራችን ይባርክልን። በወረዳ እና በጉጂ በደቡብ እና በሶማሌ ላይ ረሃብ አለ አለ። በዛ ላይ ብዙ ስራዎች እየሰራን ነው። ሁላችንም በየአቅጣጫው እየሰራን ያለ ነው። በደብረ ብርሃንም ያለው ቁጥር እጅግ ጨምሮ 85000 መድረሱን አይተናል። ዜናዎች በተከታታይ እየመጡ ስለሆነ ወደዛም በሚቻለው አቅም እየተሞከረ ነው። በዚህ ዋግምራ አካባቢ ግን ከአመት በኋላ ምንም ያደረግነው የለም። ብዙዎቻችን ከሰላም ስምምነቱ በኋላ ወደ ቤታቸው የመመለስ እድል ይኖራል በሚል መዘናጋት ነበረ። እኛም የዛሬ አመት በትክክለኛው ልክ የዛሬ አመት ነበር የጎበኘናቸው። ከጎበኘናቸው በኋላ ተመልሰን አዲስ አበባ ስንደርስ ቶሎ ማገገም አቅቷቸው የሞቱ ህጻናትም እንዳሉ አይተናል። በሽታም ገብቶ ነበረ፣ የህጻናት በሽታም ገብቶ ነው ማለት እፈልጋለሁ። ያለውን አዎንታዊ ሁኔታ በአጭር መልኩ ለመግለጽ አስበን በዚህ ሁኔታ ተገኝተናል ማለት ነው። እንደሚታወቀው በሀገራችን በተፈጠረው ጦርነት በሀገሪቱ በተለይም በሰሜኑ በኩል ብዙ ጉዳት እንደደረሰ ይታወቃል። ከአመታት በላይ አስቆጥሯል። ታዲያ ይህ ህዝብ ችግር ሲገርፈው እጣ ፈንታው ስደት፣ ሞትና ፍልሰት እየሆነ ይገኛል። ስለሆነም በዚህ በችግር ውስጥ ላሉ ወገኖቻችን ብሎም አሁን ላይ በዋግምራ እየፈረሱ ላሉ አብያተ ክርስቲያናት አለው አይዟችሁ ማለት ሰብአዊነትና ክርስትና ያስገድደናልና የዋግምራ ሀገረ ስብከት ሊቀ ጳጳስ በሆኑት ብፁዕ አቡነ በርናባስ ባስተላለፉት አባታዊ ቃል ተመርተን በአቢሲኒያ ሂሳብ ቁጥር 8601 1263 በዳሽን ባንክ 52 97 30 82 09 01 1 እንዲሁም በኢትዮጵያ ንግድ ባንክ 1044 93 33 71 7 በመርዳት ለነፍሳችን በረከት ለስጋችን ሀሴት እንድናገኝና ሁላችንም ከዋግምራ ህዝብ ጎን እንድንቆም በልዑል እግዚአብሔር ስም